ሀይ፣ እንዴት ናችሁ? እንኳን ተመልሳችሁ ወደዚህ ቻናል በሰላም መጣችሁ። ይህ በፒንክ ሎተስ ኢትዮጵያ ብረስት ካንሰር ሰፖርት ግሩፕ እየተዘጋጀ የሚቀርብላችሁ ቲፕስ ፎር ካንሰር የሚባለው ሳምንታዊ ፕሮግራማችን ነው። ባለፈው ታስታውሱ እንደሆነ ሰውነታችንን መርዛማ ከሚያደርጓቸው ነገሮች ውስጥ አንስተን እየተነጋገርን ነበረ እና ይሄ የሰውነታችን መርዛማነት ደግሞ ካንሰር እንዲያመጣ ወይንም ደግሞ ሌሎች በጣም ከባድ የሆኑ በሽታዎች ወይም ክሮኒክ ዲዚዝስ የምንላቸውን ያጋለጠናል እና ይህንን ቶክሲክ የሆነውን ነገር ማስወገድ አለብን ተባብለን ነበር። ውስጣችን የሚፈጥረው ቶክሲክ አለ፣ ደግሞ ከውጭ የምናስገባው አለ ተባብለን ነበር እና ከውጭ የምናስገባውን እንዴት አድርገን ነው ማቆም ያለብን ወይንም ደግሞ እንዴት አድርገን ነው ምን ናቸው የሚለውን ለማየት ሞክረን ነበር። ከነዛ መካከል ቅባቶችን አንስተን ነበረ፣ በሰውነታችን ላይ የምንቀባቸውን ቅባቶች፣ እንዲሁም ደግሞ በፋብሪካ ውስጥ ያለፉ የታሸጉ ለረጅም ጊዜ የቆዩ ምግቦች እንዴት አድርገው ውስጣችንን እንደሚመርዙት ወይም እንደሚበክሉት ተነጋግረን ነበረ። ዛሬ ይዤላችሁ ደግሞ የቀረብኩት ይህንን ቶክሲክ የሆነ ነገር የወጥ ቤት እቃዎቻችን ላይ እንዴት እንደምናገኛቸው እና እንዴት እንደምናስወግዳቸው ነው። በዛሬው ፕሮግራማችን ላይ ጥሩ የሆኑትን ወይም ደግሞ ቶክሲክ ወይም ይህንን መርዛማ ያልሆኑትን የሚይዙትን የወጥ ቤት እቃዎች ነው የምናወራው። በሚቀጥለው ላይ ደግሞ ቶክሲክ የሆኑትን ማስወገድ ያለብንን የወጥ ቤት እቃዎች እናወራለን። ይህንን ስንናገር ምንድን ነው የወጥ ቤት እቃዎቻችን፣ ለምሳሌ ብረት ድስቶች፣ የሻይ ማንቆርቆሪያዎች ወይ ደግሞ መጥበሻዎች፣ እነዚህ ሳናስባቸው ሜታል ከሜታል የተሰሩ ስለሆነ ያ ሜታል የሆነው ነገር ወደ ውስጣችን ከምግባችን ጋር ተደባልቆ ሜታሉ ወደ ምግባችን ሰርጎ ይገባና የውስጣችንን መርዛማነት ይጨምረዋል፣ በጣም አደገኛ ያደርገዋል። እና ይህ ግማሹ ካንሰር እንዲመጣ ያደርጋል፣ አለበለዚያም ደግሞ የአእምሮ በአንጎላችን ላይ ያለ ችግር ይፈጥሩና አልዛይመር የሚባለውን እነዚህ አይነት በሽታዎችን እንድንጋለጥ ያደርጋል። ስለዚህ በጣም ትኩረት ሊሰጥባቸው የሚገባቸው ናቸው። ራሳችንን ለማጽዳትና ጤነኛ የሆነ አኗኗርን ለመኖር ማድረግ ያለብን ትልቁና ዋነኛው ነገር ወጥ ቤታችን ውስጥ የምንገለገልባቸውን እቃዎች ማየት ነው። ስለዚህ ከዚህ እንጀምራለን። አንደኛውና ዋነኛው ጥሩ ነው፣ ለምግብ ጥሩ ናቸው። ውስጣቸው የተሰራባቸው ማቴሪያል ወይም የተሰራባቸው ኬሚካል ኤለመንት ወደ ምግባችን ሰርገው አይገቡም፣ ቀስ እያሉ ሊክ አድርገው አይገቡም። በዛ ምክንያት አይመርዙንም ከሚባሉት ምንድነው የወጥ ቤት መጠቀሚያዎቻችን አንዱ ስቴንለስ ስቲል ይባላል እና ስቴንለስ ስቲል በጣም ብዙ ጊዜ የታወቀ ነው፣ እናውቀዋለን። ለረጅም ጊዜ ቤተሰቦቻችን ሲጠቀሙበትም አይተናል። እና ጥሩነቱ ምንድን ነው? የስቴንለስ ስቲል ከምግብ ጋር ሪያክት አያደርግም፣ ወይንም ደግሞ የተለያዩ ለምሳሌ እንደ ቲማቲም፣ የቲማቲም ሶስ አይነት አሲዲክ የሆኑ ምግቦችን ብናደርግበትም ሪያክት አድርገው ከውስጣቸው ያለውን የተሰራባቸውን ኬሚካል ወደ ውስጥ አይለቁብንም። ስለዚህ አንዱና ትልቁ ከሚመከሩት መካከል ስቴንለስ ስቲል የሆኑት የምግብ የወጥ ቤት እቃዎች ናቸው። እና ይሄ ስቴንለስ ስቲል ስናየው ስንገዛው ምን ማየት አለብን? ስቴንለስ ስቲል ግሬዶች ወይንም ደግሞ ደረጃዎች አሉት። እና ደረጃዎቹ ከየት ይጀምራል መሰላችሁ? ምን ይባላል? 200 ሲሪስ፣ 300 ሲሪስ፣ 400 ሲሪስ እያለ ይቀጥላል። እና 200 ሲሪስ የሚባለው በጣም ሌላ አይነት ሚኔራል የተጨመረባቸው ናቸው። በነገራችን ላይ ይሄ ስቴንለስ ስቲል ሁለት ወይንም ከዛ በላይ በሆኑ የኬሚካል ኤለመንቶች የሚሰራ ነው። ለምሳሌ ስልክን ይኖረዋል፣ ኒክል ይኖረዋል፣ ወይ ደግሞ ማንጋኔዝ ይኖረዋል፣ ወይ ኮፐር ይኖረዋል። ከነዚህ ነገሮች የተሰራ ነው። ግን ዋናው እኛ የምንፈልገው ከክሮሚየም እና ከኒክል የተሰራውን ነው። ስለዚህ ስቴንለስ ስቲል ስንገዛ 200 ሲሪስ እንዳይሆንብን፣ 200 ሲሪስ ከሆነ አብሮት የተዋህደው ሌላኛው ኬሚካል በጣም እንዲዝግ ስለሚያደርገው፣ ማንጋኔዝ ነው የሚጨመርበት፣ እንዲዝግ ስለሚያደርገው ጥሩ ኳሊቲ አይሆንም። በምግብ ማብሰያዎችን ላይ ደግሞ ዝገት እንዲኖር አይመከርም። ምክንያቱም ዝገት ካለ እሱ አንደኛው ቶክሲሲቲውን ወይም ደግሞ መመረዝን የሚያመጣብን ስለሆነ ማለት ነው። ስለዚህ ይህንን ስንገዛ ምን ማየት እንችላለን? እንዳልኳችሁ 200፣ 300፣ 400 ሲሪስ አለው አላልንም? 300 ሲሪሱ ለእኛ ለቤት ውስጥ የምግብ ማዘጋጃ የሚመከር ነው እና ከሱ ውስጥ መጀመሪያ ላይ ስቴንለስ ስቲል ማለቱን እናያለን ከጀርባው
ባይ ዘ ዌይ እነዚህ ሁሉ መረጃዎች በታሸጉበት ወረቀት ላይ ማነው ካርቶን ላይ ወይንም ደግሞ ስንገዛቸው አብሮ የምናገኛቸው ወረቀት አሉ። ስለዚህ እሱ ላይ የምንገዛው ነገር ሁሉ ጊዜ ምን ምን እንዳለው ከምን እንደተሰራ እሱ ላይ ማየት እንችላለን። ስለዚህ እዛ ወረቀት ላይ ወይንም ደግሞ ራሳቸው ላይ ገልብጠን ስናያቸው ከምን እንደተሰራ ምናገር ማየት እንችላለን ማለት ነው። እና ይሄ ስቴንለስ ስቲል ለምሳሌ ሙሉ ለሙሉ ስቴንለስ ስቲል ይላል። ከዛ በኋላ 1810 ይላል። እና ይሄ 1810 የምትለዋ ምንድናት? የተሰራበት ሌሎቹን ኬሚካል ኤሌመንቶች የሚገልጽ ነው። 18ቱን ክሮሚየም ሲሆን 10ሩ ደግሞ ኒክል መሆኑን የሚያሳይ ነው። አንዳንድ ጊዜ 1810 አንዳንድ ጊዜ 188 ይሆናል። እነዚህ ለቤት ውስጥ የምግብ መገልገያዎች ብንጠቀምባቸው ምንም አይነት የኬሚካል መርዛማነትን ወደ ሰውነታችን ከማያስገቡት አንዱ ነው እና በጣም የሚመከር ነው ስቴንለስ ስቲል። ሌላው ከምግባችን ጋራ ምንም አይነት ቶክሲክ የሌለው ወይንም መርዛማነት የሌለው ብንገለገልበት ደግሞ ጥሩ የሆነው ይሄ ነው። ከብርጭቆ ወይንም ከጠርሙስ የተሰራ የምግብ ማብሰያችን ነው። በተለምዶ ፓይሬክስ ይባላል። ይሄ ሃይ ቴምፐርድ ሆኖ የተሰሩ ናቸው። ሙቀትን ለመቋቋም የተዘጋጁ ናቸው እና ለኦቨን ተብለው የተዘጋጁ ናቸው። ሁሉም ብርጭቆና ጠርሙስ ኦቨን ውስጥ መግባት ስለማይችል እነዚህ የምግብን ጣዕምና የምግብን ሽታ አያበላሹም። ስለዚህ ከውስጣቸውም ደግሞ አውጥተው ሌላ የሚጨምሩብን ወደ ምግባችን የሚያመጣ ምንም የኬሚካል ስለሌለ እነዚህም በጣም ጥሩ ናቸው። ጥሩ ምግባችንን አብስለን ልንጠቀምባቸው የምንችላቸው ናቸው። ከዚህ ላይ ትንሽ የሚያስቸግረን ምንድነው? ይሄንን በኦቨን ላይ አድርገን ወይንም ደግሞ በምድጃ ላይ አድርገን መጠቀም አንችልም። ወደ ኦቨን ውስጥ አድርገን ብቻ ነው መጠቀም የምንችለው። ከሱ ውስጥ ግን ጥሩ ከሚባሉት እና ጤነኛ ከሚባሉት ናቸው። ሌላኛው አይረን ካስት የሚባለው ነው። አይረን ካስት ይሄ ነው። አይረን ካስት አስተውላችሁ ከሆነ ሌላም አለ። በጣም ጥቁር ናቸው። አንዳንድ ጊዜ በጣም ከባድ ናቸው እና ለመሞቅ ትንሽ ጊዜ ይፈጃሉ። ከሞቁ በኋላ ግን በሁሉም ጋራ እኩል ሙቀትን ያከፋፍላሉ። ምግብን ጥሩ አድርገው ያበስላሉ። አይረን ካስት በጣም ለረጅም ጊዜ በዓለማችን ሰዎች ሲጠቀሙባቸው የነበረው የምግብ ማብሰያ ነው። አይረን ካስት በጣም ጥሩ ነገር ነው። ጥንቃቄ ያስፈልገዋል ስንጠቀምበት። በጣም ከባድ ነው፣ እንደምታዩት በጣም ከባድ ነው። ስንጠቀምበት ውስጡን የምናጥብበት ውሃ ብቻ መሆን አለበት። ሌላ በብረት መሟጨር የለበትም፣ ወይንም ደግሞ በሽቦ ማጠብ የለብንም። እንደሱ ከሆነ ይሄኛውም ጥሩ ከሚባሉ ውስጣችንን ከማይመርዙ ሊጠቅሙን ከሚችሉ የወጥ ቤት መሳሪያዎች ወይ የወጥ ቤት እቃዎቻችን አንዱ ነው። አይረን ካስት የሚባለው ሌላ ስም አለው። ለምሳሌ ይሄኛውን ደች ኦቭን ይሉታል፣ ሌላ ደግሞ ክሮክፖት ይሉታል። ስለዚህ ወደ ገበያ ሄደን መግዛት ከፈለግን ይህንን ብናየው ጥሩ ነው ማለት ነው። ሌላው ደግሞ የሸክላ ስራዎች ናቸው፣ የሸክላ ውጤቶቻችን ናቸው። እነዚህ የሸክላ ውጤቶች ምን ይባላሉ? በጣም ብዙ አይነት ስም አላቸው። ገበያ ላይ ስንሄድ አንደኛው ይሄ ነው። በሸክላ ሰሪዎች የሚዘጋጅ በሀገራችን እንደዚህ ተደርገው በድስት መልክ በቡና ጀበናችን በጣባ ተደርገው የሚሰራ ነው። በጣም ጥሩ ናቸው። እነዚህ ምንም አይነት ኬሚካልን ያለያዙ በጣም ተፈጥሯዊ የሆኑ ናቸው። በጣም ጥሩ ናቸው። እነዚህ ገበያ ላይ ሄደን ስናያቸው የተለያየ ስም አላቸው። ለምሳሌ ስቶን ዌር የሚሏቸው አሉ፣ ወይንም ደግሞ ሴራሚክ ፖርስሊን ይሏቸዋል። እና እነዚህ ሁሉ አንድ አይነት ናቸው። ከነዚህ ጋራ ከሸክላ ስራችን ጋራ ሴራሚክ ፖርስሊን የሚባሉትን ወይንም እነዛ ስቶን ዌር የሚላቸውን የሚለያቸው ምንድን ነው? ከተሰሩ በኋላ የሚቃጠሉበት የሙቀት መጠን ነው። የሙቀት መጠናቸው በጣም እየጨመረ በሄደ ቁጥር እነዚህ ሸክላዎች በጣም እየጠነከሩ ይሄዳሉ። በጣም ውበት እየኖራቸው ይሄዳል። ከዛ ደግሞ በጣም ረጅም ጊዜ መቆየት የሚችሉ ሆነው ይሰራሉ ማለት ነው። በነገራችን ላይ ቤታችን የምናገኛቸው ሸክላ ሳህኖች ረጅም ጊዜ ቻይና ዌር ብለን የምንጠቀምባቸው ነገሮች ሁሉ ከሴራሚክ ወይ ከፖርስሊን ወይ ከሸክላ የተሰሩ ናቸው ማለት ነው፣ ምንም እንኳን ነጭ ቢሆኑ። ስለዚህ እነዚህ በጣም ጥሩና ተመካሪ ናቸው። ይህንን ለወጥ ቤት መገልገያ ሆኖ የተሰሩ ናቸው። ለምሳሌ እኛ ሀገር ይህንን ማግኘት እንችላለን፣ ይህንን መጠቀም እንችላለን። ነገር ግን አጋጣሚ ያለን
መግዛት የምንችል ወይንም ደግሞ ገበያውን የምናገኝ ሰዎች ሴራሚክ ወይንም ፖርስሊን የሚባሉትን በተለየ መልኩ ብናገኛቸውና ብንገዛቸው ደግሞ በጣም ተመካሪ ናቸው። እኔ ሴራሚክ አሁን የለኝም። ትንሽ በዋጋው ወደድ ይላል። ነገር ግን ሴራሚክን ለየት የሚያደርገው ምንድነው? በተፈጥሮ ነንስቲክ ወይንም ደግሞ ምግብን የማያጣብቅ ምግብን የማያሳረር ነው። ስለዚህ እነዚህ ሴራሚኮች ስንሰራባቸው ምንም ምግብን አያጣብቁም፣ በጣም ጥሩ ናቸው። ስለዚህ ብዙ ዘይት እንድንጠቀም አያደርጉም። እንደውም ያለ ምንም ዘይት፣ ያለ ምንም ቅቤ፣ ያለ ምንም ቅባት አትክልቶቻችንን አብስለን እንድንጠቀም በጣም ጥሩ ቴስታቸውን ይዘው ወይንም ጣዕማቸውን ይዘው እንድንጠቀምባቸው ይረዳናል። ስለዚህ ምናልባት አቅሙ ካላችሁ ወይንም አጋጣሚው ካላችሁ ወደ ገበያ ስትወጡ ልትገዟቸው የምትችሉ ከሆነ 100% ሴራሚክ የሚለውን ብታዩና ብትገዙ ጥሩ ነው። ነገር ግን ሴራሚክን ስንገዛ የሴራሚክ አይነት አለው። ምንድነው ሴራሚክ ይባልና ከላይ ላይ ሴራሚክ ኮት ወይንም ደግሞ የሴራሚክ ቅብ የሆኑ መጥበሻዎች፣ ድስቶች አሉ። እነሱ ምንድነው ከውስጣቸው ሜታል ይሆንና ወይንም ብረት ነክ የሆኑ ማቴሪያሎች ይሰራባቸውና ከዛ ላያቸው ላይ የሚቀባው ምንድነው ሴራሚክ ቅብ ይሆናሉ ማለት ነው። ሴራሚክ ቅብ ሲሆኑ በምናማስልበት ጊዜ እና ምግባችንን በምንሰራበት ጊዜ ሊላላጥ ይችላል እና ያ ሴራሚክ ቅቡ ከተነሳ በኋላ ቀጥታ ወደ ሜታሉ ይሄዳል። ስለዚህ ያ ሜታል ደግሞ ወደ ምግባችን ይሰርጋል ማለት ነው፣ ቅድም እንደተነጋገር ነው። ስለዚህ ይሄንን መጠንቀቅ አለብን ስናይ ሴራሚክ ኮት ወይንም ሴራሚክ ቅብ አለመሆኑን፣ ከተቻለ 100% ሴራሚክ ወይንም ደግሞ 100% ሴራሚክ የሆነውን ብንገዛ፣ ፖርስሊን የሚለውን ብንገዛ የተመረጠ ይሆናል። እነዚህ በጣም ጥሩ የሆነ ወጥ ቤታችንን ጤነኛ ከሚያደርጓቸው የወጥ ቤት እቃዎች መካከል ናቸው። ለዛሬ ይዤላችሁ የቀረብኩት ይሄንን ነው። ስላዳመጣችሁኝ በጣም አድርጌ አመሰግናችኋለሁ። በሚቀጥለው ጊዜ ደግሞ ከወጥ ቤታችን ማስወገድ የሚገቡንን የወጥ ቤት እቃዎች እናወራለን። እስከዛው ድረስ ሰላም ሁኑልኝ።